سلام سلام ودي أمر حسين سايت بيت سبوع جنديت ناتشو مرحبا للو زارين دناورا بات يفرلكوت رئيس من دناو سنتو تشاتن سلا قالاتو تشاتن سلا نقرو تشاتن عاق من ناق عالن أمي لو متى ملكتنو ياك قالاتو تشاتن يعني نقرو تشاتن عاق متى ملكتن بناقو ملكم سلوهونا السوني جيلا تشوك عربي اللو ይሄንን ኤክስፐሪመንት ለመጀመሪያ ጊዜ ሰራው ማን ነው ዶክተር ማሳሪ ይባላል ምንድን ነው ያረጋው ሶስት ብርጭቆዎች ግማሽ ግማሽ ሩዝ አረጋና ውሃም ጨመረባቸው ከዛ ላንድ ወራክል አንዱ ብርጭቆ ጋር ሄዶ ምን ይላል ቴንክ ዩ ይለዋል አመሰግናለሁ ጥሩ ጥሩ ቃላቶችን ይናገራል እዛ ብርጭቆ ፊት ለፊት ሁለተኛው ብርጭቆ ጋር ሄዶ ደግሞ መጥፎ የሆኑ ቃላቶችን ይናገራል ዩር አግሊ ይለዋል ታስጠላለህ ሶስተኛው ጥሩ ማላለው መጥፎ ማላለው ኢግኖር አረጋው ትቶት ሄደ ይሄንን ለአንድ ወር ያክል አደረገና እዛ ተመታዩት አንዱ ብርጭቆ ያጥሩ ነገር ሲነገረው የነበረ ፈርመንት አረጋ ቆንጆ ማዓዛም ጠንካራ የሆነ ማዓዛም አወጣ ብዙ ፍሬ ለማፍራት ተዘጋጀ ፈርመንት አረገ ፋፋ ለተኛው መጥፎ ነገር ሲነገረው የነበረ አስቀያሚ እንደሆነ ሲነገረው የነበረ ሙሉ በሙሉ ወደ ጥቁር ተቀየረና ወይ ማፈረም ወይ ምንም አያረገው በቃ ጠቁሮ ቀረዘው ሶስተኛው ያ ኢግኖር የተደረገው ብርጭቆ ደግሞ በሰበሰ በስብሶ ቀረ አጥሩ ምንድነው ያለው ለልጆች ምን እናገራቸው ንግግሮች ቃላቶች ይሄን ያህል ኢፌክት አላቸው ይሄን ያህል ተጽዕኖ አላቸው ለምን ምን እናገራቸው ነገሮች አቅም አላቸው ኢነርጂ አላቸው ዝም ብሎ አይደለም አይ ፑት ኤ ስፔል ኦን ዩ ሙዚክ አለ ፖፑላር ነው ከሰማችሁት ድግም ታሰርቼ ባላው እንደማለት ነው ስፔል ስፔሊንግ ቃላቶች ድግምት ናቸው ድግምት ሲባል ሁሉም ሰው ሊያረጋው የሚችል እንደሆነ አናስብም ነው ግን ጊዜ ወስዳለ እንጂ ምንናገራቸው ነገሮች ቃላቶች ድግምት ናቸው ያም በመጥፎ ነገር መያዝ የለበትም ኃይል አላቸው ለማለት ነው አቅም አለ ምንናገራቸው ነገሮች ላይ አቅም ስላለ ምንናገራቸው ነገሮች መጠንቀቅ ምን ላይ ያዋል ነው እንደሆነ ማወቅ ያስፈልጋል ንግግር ብቻ ሳይሆን ደግሞ ሐሳብም ራሱ አቅም አለው ምናስበው ነገር ራሱ ኤነርጂ ይዞ ነው የሚወጣው ፍሪኩዌንሲ ያለው ይሄ በብዙ ብሬን ስካን በአይምሮ ስካን የታየ በአይኖቻችን በፊዚካል አይናችን ብቻ ማየት ስላልቻለን የሆነ ስራ እየተሰራ አይደለም ማለት አይደለም በማናየው መልኩ አሁን እንደ ኤክስሬይ አለ አይደለ ብሉቱዝ ራሱ እንደዚህ ነገሮች እኛ በፊዚካል በአካላዊ አይናቻችን ማናያቸው በኤነርጂ ደረጃ የሚካሄዱ ነገሮች ናቸው ሬዲየሽን እነዚህ ጨረሮች ስንናገር ቃላት ስናወጣ ስናስብ ጨረር ነው ያወጣን ያለ ነው አቅም ነው ያወጣን ያለ ነው እሱ ተቀባዩ ጋር ሲደርስ የሚያመጣው ለውጥ አለ ለሰው ስድብ ተሳድቦን ከሄደ ስሜታችን ቼክ እናርገው እና ቆንጆ ኮምፕሊመንት ሰጥቶን ከሄደ ስሜታችን ቼክ እናርገው ደስ ስትል ይሄ ልብስ ያምርብሻል ስትባይና ወይ አምሮብኛል ብለሽ ነው ብሎ ሰው ከሄደ ያለውን ስሜት ቼክ አርጉት ትላልቅ ሰዎች ስለሆንን ብዙ ወደውስታችን ላናስገባው እንችላለን እንደዛ አይነት ንግግር ልጆች ጋር ሲመጣ ሁሉ ነገር እንደ ስፖንጅ ነው የሚመጡት ወደውስት ወደ ሰብኮንሺየስ ይገባል እና እሱ እንደ ፋውንዴሽን እንደ መሰረት ሆኖ ማንነታቸው ላይ ቀረጻል ያ ኢነር ቮይስ የሚባል የውስጠኛው ድምጽ ካሁን በፊት የሰራሁት ቪዲዮ አለ ዩቲዩብ የውስጠኛው ድምጻቸው ኮንስትራክት የሚደረገው የሚሰራው ዙሪያቸው ላይ በሚነገሩ ነገሮች ስለራሳቸው ስለሚነገር በሚነገራቸው ነገሮች ላይ ነው ኮንስትራክት የሚሆነው ስለ ልጆች ብቻ ሳይሆን ደግሞ ስለ ራሳችን ምንናገራቸው ነገሮች ስለ ባሎቻችን ስለ ሚስቶቻችን ምንናወራቸው ነገሮች ስለ አገራችን ምንናገረው ነገር ስለ ህዝባችን ምንናገረው ነገር የተለመደ ነገር አለ ለቀልድ ተብሎ በራሳችን ህዝብ ሙድ ምን ይዝ ይመስላል ስንናገር ስፔል ነው ያረግን እያወጣን ያለ ነው ድግምት ነው እያወጣን ያለ ነው መጠንቀቅ አለብን ማወቅ አለብን ምንድነው ያረግን ያለ ነው የሚለው አሁን ቃል ይሰብራልም ያክማልም እና ይሄ ቀልድ አይደለም ወይም ትላልቅ ሰዎች ብቻ ሲናገሩ ትላልቅ ሰዎች መንፈሳዊ ህይወታቸው ትላልቅ የሆኑ ሰዎች ብቻ ጠንቋዮች ወይም ደብተራዎች ይሉት ብቻ የሚሰራ አይደለም ሁላችንም ጋር ያ አቅም አለ የሆነ ነገር ስንናገር አቅም ይዞ ነው የሚወጣው ያንን በጥንቃቄ መጠቀም ምንናገራቸው ነገሮች ማስተዋል ስለራሳችን ምናማረረው ነገር ሰዎች ሁሌ ይጎዱኛል ብለን ምናስበው ነገሮች ለምሳሌ አንዳንድ ሰው አለ ሁሉ ጊዜ በቃ ቪክቲም ማይንድሴት ማለት በቃ ሰው እያጠቃው እንደሆነ ይሰማዋልና ይናገራል ያንን ሀሜት መልኩ ሊሆን ይችላል አይ እንትና እንዲህ እንዲህ ያለኝ እንዲህ እንዲህ ያረገብኝ እንዲህ እንዲህ ነገሮችን ስንናገር
ያንን ነው ዙሪያችን እየሞላ ነው ያለው። ካም በፊት የሰራሁት ቪዲዮ ላይ ስለ ኤነርጂ ፊልድ ዙሪያችን ስላለው ኤነርጂ ፊልድ ያወራሁታል። ስንናገር ያ ፍሪኩዌንሲ ወጣ ይወጣና ከኛ ዙሪያችንን እሱ ነው የሚሞላው። ባይናችን አንየው እንጂ ፊዚካል አይናችን ሊሚትድ ስለሆነ ውስን ስለሆነ አይታየንም እንጂ አለ ኤነርጂ ፊልድ የሚባል አለ በዙሪያችን። በምንናገራቸው በመናሰባቸው በሚሰማን ስሜት የተሞላ ነው እሱ ኤነርጂ። እና እሱ ነው ወደ ፊዚካል የሚመጣው። ኋላ አካላዊ ነገር ሁልጊዜ ቀስ ብሎ ነው የሚመጣው። ለምን? በታይም በጊዜና በስፔስ በቦታ ባውንድ ስለሆነ ባውንደሪ ስለሆነ በዛ የተያዘ ነው። ኤነርጂ ፊልድ ይባላል። ብዙም ስለዚህ ነገር እኛ ጋር አፍሪካ ውስጥ ብዙም አይታወቅም። እዚህ ግን በጣም በደንብ ነው እየተሰራበት ያለው። በትምህርት ቤት ገና መሰጠት አልተጀመረም እንጂ በቲቪ ሾው ይሁን ፕሮፌሰሮች፣ ሳይንቲስቶች፣ ቴራፒስቶችም እንደዚሁ ይናገራሉ። የሚያሳዝነኝ ነገር ምንድን ነው? ወደኛ ሀገር የሚላከው ነገር ሁሉ መዝናኛ ነገር ብቻ ነው። የሚያስተምር ነገር ብዙም አይላክም። ከዚህ በክፋት አስቦት ላይሆን ይችላል ሰው ዲማንድ የሚያደርገው የሚያየው የሚያዝናናው ነገር ስለሆነ ሊሆን ይችላል። ቲቪ እና ሌሎች ነገሮች ደግሞ የገቢ ምንጭም ስለሆነ ሰው ፋሽን እንዴት ነው፣ የነ ካርዳሽያን ስታይል እንዴት ነው፣ ሌሎች ሚውዚክ መዝናኛ ነገሮችን ነው የሚያየው። እዚህ ብዙ መታወቅ ያለባቸው ነገሮች አሉ፣ ግን እኛ ጋር ቢመጡ በደንብ ሊያግዙ ነው የሚችሉ ነገሮች አይሄዱም። እዛ ይህ ሰርፌስ ሲሆን የውጫው የሆነ ነገር ብቻ ነው እኛ ጋር የሚታወቀው። ሶሻል ሚዲያ ለመዝናናት ለመጫወት ቀልድ ለመያዝ ብቻ ነው። ግን እዚህ በጣም ብዙ ነገር ነው ያለው። የትና የት ደርሰዋል? የትና የት ነው የደረሱት? ኦልሬዲ ያለፉን ነገር አለ፣ አሁንም እያለፉን ነው። እኛ ገና እዚህ እርስ በርስ ብዙ ነገር ውስጥ ገብተን ማለት ነው። እና አቅሞቻችንን እንወቅ፣ የንግግራችን አቅም እንወቅ፣ የስሜቶቻችን አቅም እንወቅ፣ የሀሳቦቻችን አቅም እንወቅ፣ ኤነርጂ ፊልድ ስለሚባለው ነገር እንወቅ። ያንን ስናቅ ብዙ ነገሮቻችን ይቀየራል። ለውጥ ስንፈልግ be the change you want to see in the world ይላል ጋንዲ ነው መሰለኝ አለው። ምንድነው ለውጥ ሲባል? ከውጭ መጥቶ ቁጭ የሚልብን ነገር አይደለም። አገራችን ላይ፣ ህዝባችን ላይ፣ ራሳችን ላይ ለውጥ ከፈለግን መጀመሪያ በሲንግል ነው የሚጀምረው። በራሳችን ኢንዲቪጁዋል ነው የሚጀምረው። አንድ ሰው የሆነ ነገር ሲያቅ ይለወጣል። ያ ለውጥ ነው የሚያድገው። ተቀየረ አንድ ሰው ካለ ንግስለ ንግግሩ የሚቆጠብ፣ ስለ ሀሳቡ የሚቆጠብ፣ ስለ ስሜቱ የሚቆጠብ፣ ኤነርጂውን በስነ ስርዓት የሚጠቀም፣ ጊዜውን በስነ ስርዓቱ የሚጠቀም ካለ እሱ ዙሪያ ላይ ራሱን ሆኖ ሲቀርብ አይ ይሄን ነገር አይደለም ይሄን ነገር አላደርግም፣ ለምን ኤነርጂን እጠብቃለሁ። አንድ ሰው ሰልፍ አዌር ይሆናል። ያ አዌርነሱ እሱ ጋር አለ። ከዛ ሰው ራሱን ሲሆን ዙሪያ ያለውትን ደግሞ አፌክት ያደርጋል። ኮሌክቲቭ ኮንሽስነስ ይገኛል። ኮሌክቲቭ ኮንሽስነስ እሱ በርግጥ ሌላ ታይትል ነው፣ ሌላ ጊዜ አወራበታለሁ። የምንናገረውን ነገር እንወቅ፣ ለልጆችም ይሁን ለራሳችንም ይሁን እንወቀው። ሳይንቲስቶች ምን ይላሉ? አንድ ሰው በቀን ውስጥ ከ60 እስከ 70 ሺህ ሀሳቦችን ያስባል፣ ኮንሽስሊም ሰብኮንሽስሊም በ24 ሰዓት ጊዜ ውስጥ። ደግሞ ተመሳሳይ ነው፣ በየቀኑ የምናስበው ነገር ተመሳሳይ ነገር ነው። ስለዚህ ያንን ኖቲስ በማድረግ ነው የምንጀምረው። ምንድነው ሀሳቦቻችን ውስጥ የሚመላለሰው ነገር? ያቺን ኖቲስ ማድረግ መጀመር ያ ነው ራስን የማወቅ የመጀመሪያው ስቴፕ። ኖው ዳይሰልፍ፣ ራሳችን ልናቅ ልንጀምር ከሆነ መጀመሪያ ምን እያስብ እንደሆነ ማስተዋል መጀመር ነው። የምንናገራቸው ቃላቶች ድግምት ናቸው። ኃይል አለው ለማለት ነው። ድግም ስል በኔጌቲቭ ነገር እንድትረዱት አልፈልግም። ድግምት ኃይል እንዳለው ለማሳየት ነው የምንናገረው። እንዲህ ይሁን፣ እንዲህ ነህ፣ አስቀያሚ ነህ፣ እኔ እኮ አይሳካልኝም፣ እኔ በቃ ትክክለኛ እውነተኛ የሆነ ፍቅር አላገኝም በህይወቴ፣ ገርልፍሬንድ ስታው ሄዳ ሊሆን ይችላል ወይ የሆነ ነገር፣ በቃ ፍቅር እኮ የለም እኔማ፣ የእውነተኛ ፍቅር ማ ድሮ ቀረ ካልክ ድሮ ነው የሚቀረው፣ አይመጣም አንተ ጋር። ዙሪያ እንደዛ እየሞላ ሆኗል። ትክክለኛ ፍቅር ቢመጣም ልታየው አትችልም። እኔ የምወደው ስራ መቼም ላላገኝ ነው ስትል እንደሱ ነው የሚሆነው። የሚታመን ሰው የለም። ደጋግመን ያንን ፍሪኩዌንሲ ስንልክ እሱ ነው በቃ የሚስበው። የማይታመን ሰው ነው የሚስብልን። እኔ በቃ መቀየር አልችልም ስንል 60 እስከ 70 ሺህ ሀሳቦች በቀን ውስጥ ይመጣሉ። ለምን? አእምሯችን ማሰብ፣ አናላይዝ ማድረግ፣ ፕሪዲክት ለማድረግ መሞከር፣ የወደፊቱን የመጪውን ነገር ለመገመት መሞከር ስራው ስለሆነ ያንን ነው የሚያደርገው። ያንን ግን ማሰብ እንችላለን እኛ ሀሳቦቻችንን አይደለም። ስለዚህ የምንናገራቸው ነገሮች ጥንካሬያቸውን አውቀን አቅማችንን አውቀን መቆጠብ፣ መጥፎ ነገር ማውራት የለመድነውን አሁን ከመልመዳችን የተነሳ አይ በቃ እኔ እኮ ዝም ብዬ አፌ ነው እንጂ ልቤ እኮ ንጹህ ነው
ይገባል አይ ቢሊቭ ዳት እውነት ሊሆን ይችላል ስሜታችን መቆጣጠር አቅቶን ለምደነው መጥፎ ነገር ልናገር እንችላለን ግን ልቦቻችን ንጹህ ስለሆኑ ቃላቶቹ ዳሜጅ ያመጡ ማለት አይደለም ያመጣሉ አቅም ስላለው ያመጣል ዳሜጅ ማንነታችን በተሻለ መልኩ እንድንገልጽ ኤክስፕረስ እንድናደርግ ይረዳናል ማለት ቃላቶቻችን ጥንቃቄ እንዲኖረን ምን ያረግ እንደሆነ ስናቅ ጥንቃቄ እንድናደርግ ራሴ ከድሮ በቃ ለንግግሬ ብዙ ማለት ጨነቅም ያን ያክል ፓወር አለው ብዬ ማላስበ ስለዚህ እንደፈለኩት ነው እናገረው ስለራሴ የሚሆን ስለሌሎች ሰዎች ስለሁኔታዎች ስለ ፊውቸር ስለመጪ ሳወራ ይሁን ከፍሬንዶች ጋር በመወራበት ጊዜ ለንግግሬ ብዙ አልጠነቀቅም ይሄን ነገር ካወቅኩ ጀምሮ ግን አለመጠንቀቅ ቻልኩም አለመጠንቀቅ አይቻልም ይሄን ነገር ካወቀ አለማወቅ አንችልም ስለዚህ አሁን ላይ በቃ መጥፎ ቃላቶች እንደዚህ ጥሩ ያልሆን ሰዎችን ማንነሱ ነገሮችን ራሴንም ጨምሮ ማንነሱ ቃላቶችን መናገር የሆነ ይከብደኝ ነበር ማለት ይከብዳል በቃ ምን ያረግ እንደሆነ ስናጣውን ስድብ ሙሉ በሙሉ ነው ከአፋችን ራስ የሚጠፋው አስበን አራልሳደብም የሆነ ነገር ብለን አይደለም መጀመሪያ አካባቢ ላይ ነው እንጂ እንደዛ ምናረጋው ወደዛ በማግኔት እስክንሳብ ድረስ ከለመድነው በኋላ ራሳችን ካስለመድን በኋላ ግን ቀላል ነው የሚሆነው እንደውም ያንን ሌላውን ማድረግ ነው የሚከብደው ከዛ በኋላ ስድብ መሳደብ ነው የሚከብደው ከዛ በኋላ ለምን ሰከንድ ኔቸር ይሆናል አዲሱ ባህሪያችን ሰውነታችን እሱን ይለምድና አውቶማቲክስ ይሆናል ምን ለማመደው አይ በቃ ልቤ ምንም አይዝ ማፌ ነው እንጂ የሚባል ነገር መቅረት ነው ያለበት አንሸወድ ካሁን በኋላ ምን እናገረው ነገር አቅም ነው እሱ ነገር መጠንቀቅ ይኖርብናልና ያንን ለማለት ነው ለዛሬ እዚህ ጋር ይብቃኝ በሚቀጥለው ስለሌላ ነገር እናወራለን ቻው